ወለጋ ያለ ሙስሊም ሲገደል ዝም ያለ ሰው ፍልስጤም ውስጥ ሙስሊም ሲገደል ባንዲራ ይዞ ይወጣል ምን ማለት ነው ወለጋ የተገደሉት በሃይማኖታቸው አይደለም በብሔራቸው ነው ይሉሻል የእኛ ሃይማኖት ብሔር ለይቶ ሆኑ እንዴ ሰው የሚያከብረው ጎንደር ሲሞቱ ዝሚሉልሽ ይጮሃሉ ወለጋ ሲሞቱ ግን ዝሚላሉ የግድ ፍልስጤማይ መሆን አለበት የኢትዮጵያ ሙስሊም እኛ ድምፅ እንድንሆነው ሙስሊም ወገኔ ሞቷልና ድምፅ ሊሆኖ ካልን ፍልስጤም ካለው ይልቅ ወለግ ያሉ ይቀርበናል እኔ እዛ ሀያል የሚባለው ነገር ላይ አለች ብዬ አላምነው ሀገራችን በኢኮኖሚውም በጦርነቱም በብዙ ነገር ተመተናል ያው እኛ አድለን እየኖረን ያለ ኬንያ ፕሬዚዳንት ሆሮ ኬንያታ ኢትዮጵያ ኢዝ ማዝሮ ፍ አፍሪካን ኢንዲፐንደንስ ምናምን ይሉ ነበር እንደዛ ነው የሚጠብቋት እንደዛ አይደለንም ኦፍኮርስ ግን አሁን እንደዛ በምንጠበቀው አፍሪካውያን በሚጠብቁ ልክ አቋም የያዘ የሆነ ሀያል ሀገር መሆናችንን ማሳያም አንድ አጋጣሚ ነው ሰላም ውዲሃመር ሚዲያ ቤተሰቦቻችን እንደምናላችሁ ይህ በወቅታዊ ጉዳይ ላይ ወደ እናንተ በትንታኔ የምንመጣበት መርሃ ግብራችን ነው እንደተለመደው እንግዲህ ዛሬም አንድ ርዕሰ ጉዳይ ይዘን ከባልደረባዊ አመሃ ጋር መተናል የዛሬ ጉዳያችን ምንድን ነው ምን ይመስላል ምን ላይ ነው ትኩረት የሚያደርገው የሚለውን ከእኛ ጋር ከሆናችሁ ሙሉ ዝግጅትን የምታዩት ነው የሚሆነው ከኛ ጋር ስለምትሆኑ ስለምትከታተሉን እጅግ አድገ እናመሰግናለን አማ እንዴት ነህ እንዴነሽ ጌቴ አለን ያው ቅዳሜና ሁድ እንዴት ነበር ጥሩ ነበር ሪፍ ነበረ ይሬቻም ነበረ ቅዳሜና ውድ ሁለት ቀን ነበር የተከበረው እኔ ባለውበት አካባቢ ጥሩ አልፎ አላንተ ጋስ ቆንጆ ነበር ጥሩ በአጠቃላይ ጥሩ ነው ያለፈው ዘንድሮ መልካም መልካማ ደስ ይላል እንደዚህ የአደባባይ በአለቶቻችን እንደዚህ በጥሩ መልኩ የሀገርን ኢሜጅ ሳያበላሹ ማለፋቸው ይበል የሚያሰኝ ነገር ነው መልካም እንግዲህ የዛሬ ርዕሰ ጉዳያችን ደግሞ ወደ እስራኤል ይወስደናል እስራኤል ና ፍልስጤም ሰሞኑን ደግሞ የቆየ ግጭታቸው ሀገር ሽቶ ግጭት ላይ ነው ያሉት ና ይሄ ግጭታቸው ድጋሚ ሊያገረሽ የቻለበት ምክንያት እንደ ምንድን ነው ብለ እንደ መንደርደሪያ ቢሆነን ጥሩ እናነሳለን ዋና ጉዳያችን እነሱ አደሉም የነሱ ጉዳይ እኛ ሀገር የምንተጽ ነው ያመጣል የሚለው ግን ነገር ግን ጥሩ ነው ሰሞኑን ሀማስ ሁለት ሺህ ምናምን ሮኬቶች ወደ እስራኤል አስወነጨፈ ትሪገር ፖይንቱ አስዋነች ከዛ በኋላ ነው ሁሉ ትርምስ የመጣው እስራኤል አሁን ባላት የስለላ አቅም እንዴት እንዳልደረሰ ሁላ ገርሟት በጣም ተደንቃ ነው እንዴት የሆነ ሁሉ እያለች ያሉ ይታወቃል እስራኤል ያለችበት የጦር አቅም ይታወቃል እንዴት አላወቅንም እንደዚህ እንደሚደረግ ና እስከዛሬ ከሚደረገው ሀማስ ሲያደርግ ከነበረው በጣም ሰፋ ያለ ሁለት ሺ ምናምን ሮኬቶች በአንድ ያስወንጭፈው እስራኤል ውስጥ ሰባት መቶ አካባቢ ሰዎችን አሉላ ማለት ነው እና በጣም ገርመዋት አሉላ ማለት ነው በእሷ በወሰደችው የአጸፋ እርምጃ ሶስት መቶ ምናምን አካባቢ ሰዎች ይሄኛውን ፕሮግራም እስክንቀርጽ ድረስ ከአንድ ሺህ በላይ ሰዎች ሞተዋል እስካሁን ባለው እና መነሻው የሀማስ ሮኬቶችን ወደ እስራኤል መተኮስ ነው በዚህ ብቻ ቢያበቃ ይሄ ነገር ጥሩ ነበረ ግን የሚያበቃ አይመስልም ከሊባኖስ ደግሞ ሂዝቦላ የሚባል ሌላ እንደዚሁ የወታደር ጠንካራ የወታደር አቋም አቅም ያለው ደግሞ አካል እንዲሁ መሳሪያዎችን አስወንጭፋሉ ወደ እስራኤል ይሄ ህዝቦላ የሚባለው አካል እንደ ሀማስ ወደ ጦርነቱ በደንብ የሚገባ ከሆን አስፈሪ ነው የሚሆነው ምክንያቱም ባይፋር ከሀማስ ይልቅ የተሻለ የጦር አቅም ያለው ነው እና የተራዘመ ጦርነት ውስጥ ሊገቡ ይችላሉ የሚል ስጋት ነው ያለው የእስራኤል ጠቅላይ ሚኒስትር ምንድ አይነት ስጋት አላቸው ለህዝባቸው ባስተላለፉት መልእክት እንደዛ ነው የሚሉ ያሉት ጦርነት ውስጥ ገብተናል ምናልባት የተራዘመ ሊሆን ይችላል የሚል ስጋት አላቸው ከዛ ውጭ ሌሎች ደግሞ የውጭ አካላት የሆነ የሀይል አሰላለፍ እያያዙ ነው ለምሳሌ ኢራን ከሀማስ ጎን ቆማለች ራሷን ነጻ የማውጣት እንቅስቃሴ ውስጥ ያለችው እንደግፋለን የሚል አሜሪካ እንደተለመደ ወዲያው ነው ሰከንድ አልፈጀባት ወዲያው ነው ከእስራኤል ጎን የቆመችው የጦር ጀቶች ልካለች ምናምን ና ኔታንያው የእስራኤሉ ጠቅላይ ሚኒስቴር ፕሬዚዳንት ባይደንም ተነጋግረዋል በስልክ ምን ማድረግ እንዳለባቸው ምናምን የአውሮፓ ህብረት ከእስራኤል ጎን ነው የቆመው ኢቨን ፓሪስ ፍራንስ ፍራንስ ሁሉ ከእስራኤል ጎን ቆመዋል ግብጽ እዚህ ነገር ውስጥ አለችበት እንዴ እስኪባል ድረስ ግብጽ ውስጥ ሁለት የእስራኤል ቱሪስቶች ተገድለዋል ግብጽ ማለት እንግዲህ አሁን ጦርነት የተደረገበት የጋዛ ሰርጥ የሚያዋስናት ሌላኛው ሀገር ነች ከዚህ በፊት የእስራኤልና የአረብ ጦርነት ተብሎ የስድስት ቀን የ ጦርነቶች ምናምን ሁሉ ተደርገው ነበር እና ይሄ ነገር ሲታይ አሁን ምናልባት አለም አቀፋዊ ቅርጽ እንዳይዝ ነው ሃማስ ትልቅ ስተት ሰራ ከዚህ በፊት ጠቅላይ ሚኒስትር ኔታንያሁ እግረኛ ወታደር ወደ ጋዛ ሰርጥ ለማስገባትና አካባቢውን ለመቆጣጠር ከብዷቸዋል ምክንያቱም የጦር አቅሙ አይደለም ያነሳቸው ፖለቲካል ዲሲሽን ለመወሰን ከብዷቸዋል ፍልስጤምን ወረረች እስራኤል የሚል ዲፕሎማቲካሊ ሊጎዱ ይችላሉ በአለም አቀፉ ማህበረሰብ ደረጃ ዝም በላይ ግብታዊ ውሳኔ ወሰኑ ተብሎ አሁን ግን ራሱ በተነኮሰው ትንኮሳ እግረኛ ወታደርም ለማስገባት ኦልሞስት ገብቷል ማለት ይቻላል ጦርነቶች እየተደረጉ ነው ስለዚህ በጣም ከባድ ስተርት የተሳሳቱ የሚሉት ያንን አካባቢ የሚቃኙት የዋር ፖለቲክ ስለሚሰሩ ሰዎች በዚህ ምክንያት 123 አካባቢ ፍልስጤማውያን ከጋዛ ሰርጥ ተፈናቅሏል ጋዛ 23 ሚሊዮን አካባቢ ህዝብ የሚኖርባት አካባቢ ነች ከዛ ውስጥ 120 የሚሆኑት ተፈናቅሏል ህንፃዎች ፈርሰዋል ብዙ ህንፃዎች መስጊዶች ፈርሰዋል ጋዛ ውስጥ ይህ ይሄ ሁሉ ሜስ የተፈጠረው ሀማስ በበወሰደው ተኩስ ሮኬቶች በተኮሰ ነው እና ትልቅ የሆነ አለም አቀፍ ጎራ እንዳይፈጠር እያሰጋ ነው ሀማስ አረብ ሀገሮች በሙሉ እንዲደግፉት ጥያቄ አቅርቧል እስራኤልን ደግሞ ብጠይቅም ባትጠይቅም በትክክል የደግፏት የሚችሉትና ማን እንደሆኑ ይታወቃል ስለዚህ የሆነ ጎራ እየተፈጠረ ያለ ይመስላል ከብዙ በጥቂቱ የተፈጠረው ነገር ይሄ ነው ትንሽ ከበድ የሚል ነገር ይኖረዋል ብዬ ያስባለሁ በተለይ ደግሞ የራሱ አያራራባት የሶታ ማስላለች ይሉት ብሂል እኛ እያየን ነው ግማሹ እዚ እስራኤልን እየደገፈ ነው ግማሹ ደግሞ ፍልስጤምን እየደገፈ ነው ይሄ ነገር እኛ ገር የራሳችን ብዙ ችግሮች አሉብን ከደርዘን በላይ ችግሮች አሉብን እና እኛ ገር ሲመጣ እንደው ተጽዕኖ ውን እያየን ነው ከባድ ይሆናል ብላ ታስብም አሁን እኛ ገር እንደው ይሄ ለእስራኤል መደገፉ ለፍልስጤ መደገፉን እንደው ለኋላ እናቆየው ና ጦርነት ምን ጊዜም ሲፈጠር አለም አቀፋዊ ቅርጽ ሲይዝ ሁሉም ሀገር ላይ ተጽዕኖ ማሳረፉ አይቀርም ለምሳሌ የሩሲያና ዩክሬን ጦርነት ቀጥተኛ ተጽዕኖ ነበረው ኛ ላይ አቅርቦታችን ላይ ነዳጅ ዘይት የመሳሰሉት ነገሮች ላይ ቀጥተኛ ተጽዕኖ ነበሩ ይህኛውም እንደዛ አይነት ተጽዕኖ መፍጠሩ አይቀርም በተለይ በነዳጅ ዙሪያ በነዳጅ በኩል ቀጥተኛ ተጽዕኖ ሊፈጥር ይችላል ነዳጅ ሊያሻቀብ ይችላል እንኳን በጦርነት ምክንያት አሻቅቦ አሁን በዚህ ወር ጨምሮ አላል የዚህ ላይ የመስከረም ላይ ጨምሮ ነበር ስለዚህ አሁንም ይጨምራል ማለት ነው በዚህ አይነት እንግዲህ ጦርነቱ ካለ የነዳጅ መስመሮች የሚቋረጡ ከሆነ ደግሞ አንሸጥም ነዳጅ ሊሉም ይችላሉ በብዛት አረብ ሀገራት ይሄ ጦርነት ካለ ነዳጅ አንሸጥም ምናምን የሚል አቋም ሊወስዱ ይችላሉ ስለዚህ ኢኮኖሚካሊ በጣም ይጎዳናል ቀጥተኛ ተጽዕኖ አለው ከዛ ውጪ ሊፈጠር የሚችል የሀይል አሰላለፍ ላይ ጎራ እንድትይዥ ይጠበቃል ሁለት አሰላለፍ ሊኖር ይችላል እንግዲህ አሁን ጦርነቱ አለም አቀፍ ቅርጽ እየያዘ የሚሄድ ከሆነ ከፍልስጤም ጎን የሚሰለፉ ና ከእስራኤል ጎን የሚሰለፉ በሚል ሁለት ጎራ ሊፈጠር ይችላል ስለዚህ አንዱን የሚያዝ ግዴታ ሊኖርብሽ ይችላል ልክ የዩክሬንና የሩሲያ ጦርነት ጊዜ ብዙ አገራት አቋም ሲይዙ ኢትዮጵያ ሊያዘችም ነበር ድምጽ አቅቡ አይነት አቋም እንዲ አይነት ፋሽን አሁን እየመጣ ነው በኢትዮጵያ በኩል የሆነ የሆነ ደፍሮ የመቀላቀል ስጋት ፍራቻ ያለ ይመስላል የሩሲያንም የዩክሬንንም እንትን ለማለት ዳያለማ ውስጥ ነበሩ ምክንያቱም ከሩሲያ ወገን በተደግፊ እና አሜሪካንን ነው የምታስቀይሚው ማለ ቆመሽ ማለ ታሚ ያለሽ ይሆናል እሱ የኢትዮጵያን ብዙውን እርዳታ የምትሸፍነው አሜሪካ እንደሆነች ይታወቃል ዩክሬንን ደግሞ ብትደግፊ እና ቻይናን ነው የምታስቀይም አንሸሹም ዞራሉ ነው ቻይና ነው ማስቀየም ደግሞ ስለዚህ የሆነ መሀል ሰፋሪ አይነት የሆነ ሚድል ግራውንዱን የመያዝ አቋም ይታይ ነበረ ያ አይነት ዳይለማ አሁን ሊፈጠር ይችላል አሁንም ፍልስጤምን ደግፋ እስራኤልን ብትቃረን ያው ዞሮ ዞሮ የአሜሪካ አቋም ነው የሚመጣው አሜሪካም የአውሮፓ ህብረትም አውሮፓ ህብረት እንዲሁም ሰሞኑን አቋማችሁን አሻሽላችኋል ብሎ የሆነ ሚሊየን ዶላር ፈቀደልን አደለ ከአህመድ ሽሬ ጋር ሲነጋገሩ ነበረ ከገንዘብ ሚኒስቴሩ ጋር የአውሮፓ ህብረት ተወካይ ስለዚህ አሁን እንደገና ይህን እንደ እንትን የፍልስጤምን ደግፈው ሊያበላሹት አይፈልጉም በእርግጠኝነት እስራኤልን ደግፈው ደግሞ አረቡን አደም ማስቀየም አይፈልጉም ከአረቡ አለም ጋር ጥሩ ግንኙነት መስርተናል ይህንን ረብጣ ዶላር እየመዘዙ የሚሰጡን እነሱ ናቸው ብዙ ህንፃዎች ማስፋፊያዎች የሚገነቡት በነሱ ነው ስለዚህ እነሱንም ላታስቀይሚ ነው ስለዚህ አሁን የሆነ ግዴታ ውስጥ ለትገቢ ነው ከሁለት አንዱ ጎራኔ መደገፍ ግን አሁን የኢትዮጵያ ዲፕሎማሲ ፍርሃት ነው ስጋት ነው ያለበት የሚል ጥያቄ ታነሻለሽ ወይስ አቋም የለውም የከሌነኝ የሚል አቋም እንዴት ሊል ይችላል እንዲህ አይነት ጦርነቶች ሲፈጠሩ እንዳል ነው ሁለት ጎራ ይፈጠራል የከሌና የከሌ የሚል እና የሀይል አሰላልፉን እያየሽ ይሄ የሚጠቅመኝ ይሄ ነው እያልሽ ብዙ ሀገራት እንደዛ ያርጋሉ አብዛኛው የዓለም ሀገር ከአሜሪካ ተጽዕኖ ውጭ አይደለም ብዙዎቹ አፍሪካም ውስጥ ቢሆን ሌላም ሀገር ያላደጉት ሀገራት ምናምን ያደጉት እንደውም በጦርም እስከ መደጋገፍ ነው የሚደርሱት እኛ ሀገር ግን ሲመጣ ቅድም ለሩሲያ ና ለዩክሬን ያነሳነው ነገር እዚህ ሊመጣ ይችላል የሁለቱንም ጎራ ላለመደገፍ አቋም ሊወሰድ ይችላል አቋም የለንም ወይ እንደ ሀገር የትኛውን ጎራ ነው የምንከተለው ባለፈው እንዳል ነው የአሜሪካ የበላይነት ያለበት አለም ነው ይታወቃል ቻይና እየተገዳደረቻት ነው ምናምን ወደፊት ይገመታል እንደዛ ቻይና ኦቨርቴክ ታደረጋለች የአሜሪካን ቦታ የሚል እስከዛ ግን ያለነው አሜሪካ ምትመረ አለም ላይ ነው እና የእሷን ውሳኔዎች ላለመቀበል ማንገራገር ጉዳቱ ከባድ ነው እስከ መታገድ ደርሰናል እንደምታቂው የባለስልጣኖቻችን የእኛም የኤርትራም ባለስልጣኖች ወደ ሌላ አካባቢ እንዳይሄዱ ተለይተው ማቀብ ነበሩ በነዛ በነዛ ተጽዕኖ ጫናም ጭምር ነው የፕሪቶሪያውን ስምምነት የፈረም ነው ማይካመር ቀጥታ ቀጥታ ተሳትፎ ነበራቸው ደብ አፍሪካ ሄደው እዛ ፕሪቶሪያ ተገኝተው የድርድሩ ዋና ዓላማ የኤርትራን ሰራዊት ከኢትዮጵያ ማስወጣት እንደሆነ ተናግረው ያን አይነት አቋምም ተይዞ ነው የወጣው ስለዚህ ቀጥተኛ ተጽዕኖ አላት አሜሪካ ከእሷ ተጽዕኖ ውጪ መሆን አይቻልም ስለዚህ አሁንም የእስራኤልን ላለመደገፍ ማቅመማት አትችም ማለት ነው በዚህ አካሄድ በተቃራኒው ደግሞ ቅድም እንዳልነው አረቡንም ሀገር ማስቀየም አይቻልም ብዙ የገንዘብ እርዳታዎች ከአረብ ሀገራት ይመጣሉ ጠቅላይ ሚኒስትሩ እዛ ሲሄዱ ከፍተኛ አቀባበል ይደረግላቸዋል እነሱም ወደዚህ ሲመጡ እንደምናየው ነው የተባበሩት አረብ መሬት መሪ ሲመጡ ነበረ ባለፈው ከፍተኛ አቀባበል ነው ኢትዮጵያ ደሞዝ መክፈል ባልቻለችበት በዛ ቀውጤ ጊዜ ብዙ ቢሊዮን ዶላር ረድተውን የታደጉን እነሱ ናቸው የሚል መረጃ ሁሉ ሰምተናል እና እነሱን ልታስቀይም ያትች በዚህ መሀል ኢትዮጵያ ምን አይነት አቋም ነው የምትይዘው አቋም አለም የያዘስ ትችላለች ወይ ከሁለቱም ወገንን ብላ ምናልባት ልታመቻምሽ ትችል ይሆናል በሩሲያና ዩክሬን ጦርነት እንዳደረገችው አሁን ያን እንድታደርግ ሁኔታው ይፈቅድላታለ ስ ብታደርግ እንደ አቋም የለንም የቱን አቋማችን ነገ ጠዋት የሚያስገድደን ነገር አሁን እሺ ከሁለቱም ወጎን አንሆንም ብለን የሆነ ዲፕሎማቲካ አመቻምቸን እስራኤልም የሚሞቱት ዜጎች ናቸው ፍልስጤምም የሚሞቱት ዜጎች ናቸው ባካቸሁ በንግግር ፈቱ በድርድር ይፈታ ብለን ልናልፈው እንችል ይሆናል ግን እየከረረ ከመጣ ይሄ ጦርነት አቋም የያዘሽ ግድ ነው የሚሆኑ ምንድነ አቋማችን ያ እና የራሳችን አቋም የሆነ ነገር የለንም ወይ ሁልጊዜ ዶላር ይዞ የመጣ ሰው የሚገዛው አቋም ነው ምሳሌው ወይ ይችላል ይቅር ሁልጊዜ ገንዘብ ይዞ የሚመጣ ሰው የሚገዛው ሀሳብ ነው ወይ ያለን የሚገዛው አቋም ነው ወይ ያለን የራሳችን አቋም የለንም ወይ እስከ መቼ ነው አቋማችንን እስከ መቼ ነው ብሔራዊ ጥቅማችንን እስከ መቼ ነው የህዝባችንን ስጥቅም ለዱላር አሳልፈን የምንሸጥ እንደዚህ አይነት አጋጣሚዎች ላይ ጠንካራ አቋማችንን ካላሳየን ጠንካራ ሀገር መሆናችን የሚታየው መቼ ነው ሁልጊዜ የአሜሪካ ሁልጊዜ ጊዜ ጭራ ተከታይ የምንሆነው እስከ መቼ ነው እንደምንለው ኢትዮጵያ በእርግጥም ሀያል ሀገር ከሆነች እንደምንለው የተባበሩ መንግስታት ድርጅት ውስጥ አፍሪካ ድምፅን በድምፅ የመሻር መብት ይሰጣት ሲባል ኢትዮጵያ ለዚህ በቂ ናት ካልን የታላ ያጠንካራ አቋማችን ጀስቲፋይ አድርገን አቋማችንም በዚህ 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 አቋም የከሌ ወገን ነኝ የምንለው መቼ ነን መሀሉን ስኮ ስንይዝ ፈርተን ነው እንጂ አቋማችን ሆኖ አይደለም እከሌል አለማስቀየም እከሌል ለማስደበር በሚል ነው እንጂ የኢትዮጵያ አቋም ሆኖ አይደለም የኢትዮጵያ አቋም ከሆነ ምንድን ነው ምክንያታችን እንዳልነው ቅድም በዶላር የተገዛ አይደለም ወይ የአጓ እድል እንዲመለስልን አይደለም ወይ ወይ ደግሞ እዛ ያሉ ዜጎቻችን ችግር ውስጥ እንዳይገቡ ምናም በሚል አይደለም ወይ አሁን አረቡን ሀገር ተቃውመሽ ከአሜሪካ ወገን ብትሰለፊ የአረብ ሀገር ያሉ ብዙ ወገኖቻችን አሉ በተለይ ህቶቻችን እዛ የሚሰሩ እነሱ ላይ የሚመጣ ችግር ከመፈራት አንጻር አይደለም ወይ አቋም የምንይዘ ያለ ነው ስለዚህ አቋማችን ግልጽ መሆን አለበት ማለት ነው እንደ ዲፕሎማሲያችን ምን እንደሆነ መለየት አለበት የፈራን ወይ የሆነ ቡድን እያመቻችን ሳይሆን ኢትዮጵያ ከዚህ ምን ትጠቀማለች ትርፍና ኪሳራሽን አስልተሽ ነው ምትገቢ ሁልጊዜ ጊዜ ይታወቃል ብዙ ንጹሀን በጦርነት ሊሞቱ ይችላሉ ኮላተራል ዳሜጅ ያለ ነው ሁሉም ሀገር ያለ ነው እና ስለ ስለሞቱ ምናም ምናም ብለሽ የምታመቻም ነገር አለም ዲፕሎማሲ ትርፍና ኪሳራሽን አስልተሽ ኢትዮጵያ የትኛውን ወገን ብትደግፍ ነው ተጠቃሚ የምትሆነው የሚለውን አቋሚዘሽ ነው እና ይሄ ተጽዕኖ አለባት እንዳል ነው ኢኮኖሚካሊ እና ዲፕሎማቲካሊ ም ደግሞ ተጽዕኖ አለባት የትኛውን ትመርጣለች እንግዲህ በጊዜ ሂደት የምናየው ነው ው ቀደም ሲል አንተም አንስተዋል ሩሲያ ዩክሬን ላይ ዝምታ መርጣለች ዝምታ ነው እዚህ ጋር የራሷን አድቫንቴጅ እሷናት ምታቀው ያው እሷነት ያው እንደ መንግስት ነው የአረቡን አለም ብትደግፍ የሚመጣባትን ታቃለች አሜሪካ ብትደግፍ የሚመጣባትን ታቃለች ስለዚህ ሁሉንም ያማከለ ነገር ይኖራል ብዬ አስባለ ግዴታ እኮ መደገፍ ደግሞ የለብህም እ ድምጸት አቅቦም ያው መልስ ነው መልስ ነው እሱ ነውልስነው ግን ወደ ህዝቡ ስንመጣ ነው ከባዱ ነገር ህዝቡ ላይ ግን የሁልጊዜ አቋማችን እንዶ ድምጸት አቅቦ መሆን አለበት ወይ ይኔ ምንድን ነው አንዳንድ ጊዜ እያየህ አሁን የኛ ሀገር ቅድም አንተም እያልክ ነበር ሀያል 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 እኔ እዛ ሀያል የሚባለው ነገር ላይ አለች ብዬ አላምንም ሀገራችን በኢኮኖሚውም በጦርነቱም በብዙ ነገር ተመተናል ያው እኛ አድለን እየኖረን ያለን መች ለባለቤቱ አይነግሩም የሚባል የለ ከባለቤቱ ያወቀ እና እኛ የምንኖርበት እና እቃት አለን አሁን ያለችውን ሀገራችንን አደለ እና ሀያል ናት ብዬ አላምንም ሰው እዛ ላይ ላይ ያሉትም ሰዎች የህዝቡን አድቫንቴጅ የሚያዩ ከሆነ እኔ ለነሱ በጣም ቀላል ነው ብዬ ነው ማስበው ምክንያቱም የሆነ ስቴፕ እስክታልፍ ገባ ግዴታም እስራኤልን መደገፍ የለብንም ፍልስጤ ምንም መደገፍ የለብንም ሲሆን እንዲሁም ሰላም እንዲሆኑ መጸለይሰላም እንዲሆኑ መመኘት እናሱን ማድረግ ጥሩ ነው ግን ለሱ ቢሆን በቂ ምክንያት መኖር አለበት ለእሱ ቢሆን መሀል የሆኑ አይ ተስማሙ ለማለትም ጥቅምሽን አያስልተሽ ነው ከአንቺ አንጻር ነው ሁሉንም ነገር የምታዩ ግን ይሄ ሀያ ላልሹ ነገር ምናልባት ምስራቅ አፍሪካ ላይ ኢትዮጵያን ያክል ሀያል ሀገር አለ ለማለት ያስቸግራል ያለች ኢኮኖሚዋ የምናምኑ ሳይሆን ያላት የጦር አቅም አይደለም ሀያል የሚያረጋት ኢትዮጵያ ፖቴንሻሊ ግን ትልቅ ሀገር ነች ብዙ ህዝብ አላት ምስራቅ አፍሪካ ላይ ደግሞ ወሳኝ ቦታ ላይ ያለችው ጂኦ ፖለቲክሱ ለኤርትራ ባህር ያላት ቅርበት እና ለዚህ ደግሞ ለአፍሪካ ቀንድ ያላት ወሳኝነት እዚህ አካባቢ ትልቅ ፓወር ነች አሁን ኬንያ እየተገዳደረቻት ነው በተወሰነ መልኩ እሱ ጥያቄ ሊያስነሳ ይችላል ግን ኢትዮጵያን በዲፕሎማሲያዊ ጥረት የራስ ማድረግ እዛ አካባቢ ለምትፈጥሪው ፓወር ትልቅ አጋዥ ነው አሁን ጅቡቲ አካባቢ የራሳቸው የጦር ፓወር ምናምን ያላቸው ሀገራት አሉ እንደ አሜሪካ ምናምን ያንን አካባቢ አይነት የጦር ቤዝ ኢትዮጵያ ውስጥ ቢኖራቸው እነ ቻይና አይጠሉ ለዛ ነው አሁን እነ ማይካመር ደጋግሞ ዚህ የሚመጡት የአውሮፓ ህብረት ምናም የሚመጡት ደግሞ ባልተለመደ መልኩ ቻይናም ልዩ መልክተኛ ምናምን ሾማ እዚህ መጥተው ነው አዲስ አመታቸውን የጀመሩት እዚህ መጥተው አናገረው ብዙ አፍሪካ ገር ሁለተኛ ማለት ነው ስለዚህ የሚናቅ አቅም አይደለም ያላት ኢኮኖሚካሊ ጥሩ አደለችም ኢትዮጵያ ኦፍኮርስ ግን የጦሩ አቅማም ያን ያህል አደለም ግን ምስራቅ አፍሪካ ላይ ወሳኝ ወሳኝ ቦታ ላይ ነው ያለችው ካላት የህዝብ ቁጥርና ካላት የጦር አቅምም ከምስራቅ አፍሪካ ሻል ትላለች ስለዚህ ኢትዮጵያን የራስ ማድረግ እዛ አካባቢ ላሉ ጂኦ ጥቅም አለው ስለዚህ ሀያል ስንል እንደ ከመሬት ተነስተን አይደለም አንድ ሁለተኛ በታሪክም ደግሞ ለአፍሪካ ኩራት የሆነች ሀገር ነች ብዙ አፍሪካውያን ሀገራት ከኢትዮጵያ ነው ሰንደቅ ዓላማቸውን ወስደው ወደ ራሳቸው አዶብት እያደረጉ የተጠቀሙት በእርግጥ እነሱ እንደሚያስቡነን አይደለንም ብዙ አፍሪካውያን የነሱ ነጫ ውጭ አውጭ አድርገው ነው የሚያስቡን ፕራክቲካሊ ግን አሁን እንደዛ አይደለም ግን ቅርብ ጊዜ ነው ያልካቸው ነገሮች ኮ ነበሩ ከተወሰኑ አመታት በኋላ ያለችው ኢትዮጵያ ሀያል የምትባል ነቸይ ነው የብዙ ሰው ጥያቄ እንጂ በፊትማ ልክነ የእኛ ነፃ መሆን የሚኒሊክ ድል ስፔሻሊ ለሌሎች አፍሪካውያን ትልቅ ኩራት ነው እያንዳንዱ አፍሪካዊ ስለዚህ እሱን አሁን እንደዛ ይጠብቃሉ እኛ በርግጥ አሁን አይደለንም የታስታውሽ እንደሆነ የጠቅላይ ሚኒስትር አብይ አህመድ በአለ ሲመት ላይ ይህ አዲስ ምራፍ ምናምን የተባለ ጊዜ የያኔው የኬንያ ፕሬዚዳንት ኦሁሩ ኬንያታ ኢትዮጵያ ኢዝ ማዝሩፍ አፍሪካን ኢንዲፐንደንስ ምናምን ይሉ ነበር እንደዛ ነው የሚጠብቋት እንደዛ አይደለንም ኦፍኮርስ ግን አሁን እንደዛ በምንጠበቀው አፍሪካውያን በምን በሚጠብቁ ልክ አቋም የያዘ የሆነ ሀያል ሀገር መሆናችንን ማሳያ አንድ አጋጣሚ ነው ይህኛው አጋጣሚ የራስ ሀገር ያሉ ምንድን ነው በየሶሻል ሚዲያው ላይ የምናያቸው ነገሮች ትንሽ ከበድ ይላሉ ግማሹ የእስራኤልን ይደግፋል ግማሹ ፍልስጤምን ይደግፋል እኛ በጣም ብዙ መሰረታዊ የሆኑ ነገሮች አሉብናል የራሳችን አንተ ይህንን እንዲታየው የህዝቡን ስሜት ልክንሽ የሚያስፈራ ሁኔታ ላይ ነው ያለው በዋናነትም ይህንን ሀሳብ ማንሳት የሚያስፈልገል ለዛ ነው እንደሚታወቀው ፍልስጤም ና የእስራኤል ጉዳይ ዛሬ የተጀመረ አይደል የጥንት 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 መጽሐፍ ቅዱስ ላይ የምናውቀው ታሪክ ነው በጣም የጥንት ታሪክ የእኛ የፖለቲካ አቋም በተቀያየረ ቁጥር እየወሰድን እዛ ላይ ልንለጠፍበት የምንችለው አይደል በቦታ ይጣላሉ ምናምን የኔ ድንበር ነው የኔ ኢየሩሳሌም ይኔ የፍልስጤም ነው ኢየሩሳሌም የእስራኤል ነው ምናምን የሚል ታሪክ እዛ ውስጥ እኛው ምን አገባን ገብትሻል ፍልስጤም ውስጥ ሙስሊሞች ተገደሉና ኢትዮጵያ ያለ ክርስቲያን ምን አገባው ሄዶ አልገደለ እዛ ያሉትን ሙስሊሞች እስራኤል ውስጥ ደግሞ ከሀማስ ሮኬት ተተኩሶ ሞቱና ሙስሊሙ ምን አገባው ምን አደረገ ሙስሊሙ እዛ ያለው ሀማስ ተኮሰ እንጂ እዚ ያለው ሙስሊም ሮኬት አልተኮሰ እና ምን አገባን ኢትዮጵያውያን ቅድም አንቺ እንዳልሹ የእኛ ራሱ አሮባት የሰው ታማ ስላለች እኮ ይሄ ነው እኛ የራሳችን ስንት ችግር አለበን ኑሮ ውድነቱ ስንት አንገትም ያስደፋው ሰው አሁን የቁጭ ብሎ ቁርሱን በልቶ ምሳውን የማይደግም ሰው እስራኤል ሙስሊሞችን እዛ ገደለች እና እዚህ አንገቱን የደፋው ሰው ምን ያደርግ ምን ለሱ ምን ብለሽ ነው የምታወሉ ወለጋ ያለ ሙስሊም ሲገደል ዝም ያለ ሰው ፍልስቲን ውስጥ ሙስሊም ሲገደል ባንዲራ ይዞ ይወጣል ምን ማለት ነው እንዲ አይነት ጥያቄ ስታነሽ የላቸው የሚመልሱ ልሽ መስ እንዴት እንደሚያስጠላ ወለጋ የተገደሉት በሃይማኖታቸው አይደለም በብሔራቸው ነው ይሉሻል የእኛ ሃይማኖት ብሔር ለይት ሆኖ ሰው የሚያከብረው ጎንደር ሲሞቱ ዝሚሉልሽ ይጮሃሉ ወለጋ ሲሞቱ ግን ዝሚላሉ የግድ ፍልስጤማዊ መሆን አለበት የኢትዮጵያ ሙስሊም እኛ ድምፅ እንድንሆነ ሙስሊም ወገኔ ሞተዋልና ድምፅ ልሆኖ ካልን ፍልስጤም ካለው ይልቅ ወለጋ ያለው ይቀርበናል ፍልስጤም ካለው ይልቅ ወሎ ያሎ ይቀርበናል አጣይ እንደዛ እንደ ሰዶምና ገሞራ ዘመን እሳት ሲነድባት የት እሳት እኮ ሊትራሊ እሳት ነው የነደደባት ጋይታለች እሳተ ገሞራ እንደፈነዳበት ሀገር ነው ድምጥማጦ የጠፋው ከአንዴም ሁለት ሶስት ይደጋገምባታል ደግሞ አሁንም ጭምጭምታዎች አሉ ምናልባት ከዛ ዓመት ትችላለች ሆስፒታል እንደዛ ሲፈራረስ ወሎ አካባቢ እንደምታውቂው በቁጥር ይሄ ይበልጣል የምትው ብዙ ሙስሊም ብዙ ክርስቲያን ያለበት አካባቢ ነው ናትናኤል አህመድ የሚባሉ ጓደኛል ይህን ስሙ ናትናኤል ነው የአባቱ ስም አህመድ የተለመደ ነው የቤተ ክርስቲያን ሰዎች ምናምን የአባታቸው ስም እነዛ ተዛም በሚኖሩበት ነው እና እዛ የሚሞቱ ሙስሊሞች እኛ ድምጽ እንድንሆናቸው ፍልስጤማ መሆን አለባቸው አይ ሁለተኛ አማራ ልሆንም እያለች ያለቀሰችው ነፃ አሰቢያት እሷ ለእሷ እኛ ድምፅ እንድንሆን የፍልስጤም ሙስሊም መሆን አለብን ምን ማለት ነው ይሄ ፍልስጤማውያን እኮ እዚ ያለው ሲያልቁ ወላ አያቁ እንደ ናቸው የራሳቸው ችግር አለባቸዋ ከአሁን አሁን የእስራኤል ድሮን መጥቶ ፈጀን የሚል ጥያቄ አለባቸው እኮ እና ስለኛ እኛ ምን አገባቸው እነሱ እኛም እኮ አሁን ከአሁን አሁን የሆነ ሀይል መጥቶ አዲስ አበባን ይዞ ምን ሊፈጠር ነው እያልን እየሰጋን አደለ በአራት አቅጣጫ ኩት ተወረናል ሰሞኑን ራያ አካባቢ ጦርነት እንዳለ እየሰማን ነው በእርግጥም ሆኖ ከሆነ ያ ደግሞ ብዙ ሰው የፈጀው ጦርነት እንደገና መጣ ማለት ነው አሁን እንደገና መቀሌ ገባን ቆቦ ገባ ምናምን ሊባል ይሄ ሁሉ ያለበት ህዝብ የእስራኤልና የፍልስጤም ጉዳይ ለሰው መቆርቆር ጥሩ ነው ንጹሐን ሞቱ ብሎ ማዘኑ ጥሩ ነው ግን እንዴት እንዴት ሆኖ ከወለጋ ሙስሊም የፍልስጤም ሙስሊም እንዴት ቀረበ የለኔ በምን ጀስቲፊኬሽን በምን ማብራሪያ ነው ለዚህ የምሰጠው ገብቶሻል አሁን እስራኤልን ለምን ደገፍሽ የሚል ሞራል ኮሊኖርሽ አይችልም አንቺ ፍልስጤምን ከደገፍሽ ተሴም ደግሞ በዚህኛው በኩል እስራኤል ደጋረገች የሚል ደምሮ ደግሞ አለ ክርስቲያን ነኝ የሚል ደግሞ ምን አይነት መልስ አየው መልስ ሲሰጡት ኢየሱስ ክርስቶስን እኮ በሰላሳ ብር የሸጡት የገደሉት እስራኤሎች ናቸው እነሱ ላይ ነው ሮኬት የተኮስ ነው እና ፍልስጤምን ደግፉ የሚል የሚያሰቅ አይነት ምንም ውስጥ እኮኛ ይመለከትንም ይሄ የክርስትናና የስልምና ጉዳይ አይደለም የቦታ ጉዳይ ነው ኢየሩሳሌም እኛነች እናንተ አደለችም የሚል አሜሪካ እኮ ተነስተ ኢየሩሳሌም የእስራኤል ነችና ና ኤምባሲን ኤምባሲ ብትል የራሷን ጥቅም አስልታ ነው ከብሔራዊ ጥቅም አንጻሩ አስልታ ነው የአረብ ሀገሮችን ለመቆጣጠር ካላት የራሷ ጥቅም አንስታ ነው እኛ ምን አገባን ምን ቤት ነ በነሱ ኢየሩሳሌም የፍልስጤን ብትሆን የእስራኤል ብትሆን እኔ ምን እጠቀማሉ ኢንፋክት እዛ አካባቢ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ይዞታ የሆኑ ቦታዎች አሉ እነሱ ቦታዎች አሁን በጦርነት ቢጎዱ እንደ ቤተ ክርስቲያን እንድተጎዱብን የሀዘን መግለጫ ወይ ደግሞ እዛ አካባቢ ላለው አካል ጥበቃ ይደረግልን የሚል ጥያቄ ልታነስ ይችላለሽ ከዛ ውጭ ግን ከፍልስጤም ጎኑ ነው መቆሙ ከእስራኤል ጎኑ ነው የሚል ከመንግስት እንጂ ከህዝብ አልጠበቅም ከመንግስት የምንጠብቀው ቅድም እንዳልነው የራሱ አቋም ኖሮት የህዝቡን ክብር የሀገሪቱን ክብር የሚመጠን የሆነ አቋም እንዲይዝ ከመፈለግ ነው እንጂ እዛ የሚሞቱ የሚሞተው ነብስ ምንም አይደለም ከሚል አንጻር አይደለም ስለዚህ እኛ ገና የራሳችን ብዙ የቤት ስራ አለብን እንዴ በጣም እኮ ብዙ ገና ስንት እኮ አሁን ወደፊት የምንጠብቃቸው ስንት መከራዎች አሉ አይደል አሁን እስካሁን ካለው ይቤልጥ የሚመጣው ሊያስፈራ ይችላል ለምን መሰለሽ በየትኛውም ሀገር ልምድ አንዴ ብቻ የሚደረግ ነገር አለ ናሽናል ዲያሎግ የሚባል በጣም ጥሩ ነው እንደ ናሽናል ዲያሎግ መኖሩ ብዙ ያለመግባባቶችህ ላይ ተነጋግረሽ አቋም ለመያዝ ያግዝሻል ግን ልታደርግ የምትችው አንዴ ነው ስለዚህ በጣም ቀስ ብለን ጊዜ የሚፈጀው ለዛ ይመስለኛል ቀስ ብለን አስበንበት በጣም ቻይሆነን ሆነን ብዙ ነገሮቻችንን ኮንሲደር አድርገን ነው ለናልፍ የሚከባው ከተበላሸስ እስካሁን ከነበረው ችግር ይልቅ ካሁን በኋላ የሚመጣው ችግር ነው ከተበላሽ ምክንያቱም በቃ ልናደርግ የምንችለው የዝችን ሀገር ለመፍታት ንግግር አለን ተነጋግረን አልተስማማንም ስለዚህ ማንወጣው ረዥም የሆነ ምናልባት የሆነ ኃይል በጣም ጠንካራ ሆኖ ብቻውን አገሪቱን መቆጣጠር እስኪችል ድረስ እማንወጣው ችግር ውስጥ ልንገባ እንችላል ይህንን ሁሉ በሰጋት የሚጠብቅ ህዝብ አንመስልም እስራኤል ፍልስጤም እያልን በማህበራዊ ሚዲያ ስንራኮት ገብቶሻል እኔ ወለጋ ያለው ሙስሊም ርቆብኝ ፍልስጤም ያለው ሙስሊም ቀርቦኝ ባንዲራ እስከ እስከመውጣት ድረስ የሚያደርስ ሞራል ካለኝ ምን ብዬ ነው ለእስራኤል ደግፋችኋል ብዬ ሌላውን የምቃወመው እስራኤል ደጋ አደረገች እንኳን መስጊድ አፈረሰች እንኳን ህዝብ ገድለች የሚል ሞራል ካለኝ ምን ብዬ ነው ለፍልስጤም ደገፋችሁ ብዬ እነዛ ነው ምንም አይነት የሞራል ልዕልና የለንም ኢንፋክት እንኳን እዛ እስራኤልና ፍልስጤም ያሉትን ይቅርና እዚህ ላለ ነው ጎራ እየለየን ነው ቅድም እንዳልነው ነው ጎንደር ሰው ሲሞትና ወለጋ ሰው ሲሞት የየራሳችን አቋም አለ ጎንደር መስጊድ ሲፈርስ በጣም ይጮኋል ይጨበጭባል ሞጣ እንደሆነ የሞጣ መስጊድ የተቃጠለ ጊዜ ገንዘብ ለመሰብሰብ አንደኞች ያንን ነገር ለማራገብ አንደኞች አዲስ አበባ ዙሪያ አሸገር ከተማ መስጊድ ሲፈረሰስ ማኑ ገንዘብ የሰበሰበው ማኑ ዘልፍ የወጣው ያቱሻ እነዚኞቹ በብሔር ነው በሃይማኖት አይደለም የሚል ደግሞ ጠያቄ ወለጋ እንደዛ ያ ሁሉ ሲሆን በነገራችን ላይ ከወለጋ ከሚፈናቀሉት ህዝቦች መካከል በቁጥር የሚበዙት ሙስሊሞች ናቸው ይህንን ለማወቅ ጠንቋይ መሆን አይጠበቅብሽም የሆነ የፖለቲካ ልሂቅ መሆን አይጠበቅብሽም ሚታየ ደብረ ሄደሽ ማየት ነው እዛ ወሎ አካባቢ ሄደው የሰፈሩትን ማየት ነው በጣም ነው የሚያሳዝኑሽ እኔ ከዚህ በፊት ተሰራ የነበረበት ቦታ ከወለጋ መጥተው ያም የሚያናግሩን ሰዎች ፊታቸው እንዳይታይ ያደርገን እንቀዳቸው ነበረ የሚሰጡንን መረጃ ሁሉም ሙስሊሞች ናቸው የመጡት ሁሉም ሙስሊሞች ናቸው የሚነግሩን እዛ በቃ በብዛት ሙስሊም እንዳለ እና ከሚፈናቀሉትም የበዙት እነሱ እንደሆኑ ነው ስለዚህ እነዚህ ሰዎች ድምፅ አያስፈልጋቸውም መቼ ነው ለእነዚህ ሰዎች ባንዲራ ይዘንላቸው የምንወጠው የግድ ለእነዚህ ሰዎች እኛ ድምፅ እንድንሆን እዛ ሄደው ፍልስጤ ሄደው በእስራኤል ድሮን መሞት አለባቸው ምንም ይሄ በጣም በጣም ከኛ የማይጠበቅ የሞራል ልሽቀት የታየበት ነው ገና ብቅ ከማለቱ ጦርነቱ እየቆየማ ሲሄድ አስቢ እየቆየ ሲሄድ አሁን ኢራንም ስትጨመር ኢራቅም ስትጨመር ቱርክ ሳውዲ አረቢያ ምናምን ሲጨመሩ እየባሰንም የሄደው ማለት ነው በነገራችን ላይ ሱሌማን አብደላ የሚባለች ታስሯል እዛ አረብ ሀገር ያለትች እና ሙስሊም ነው ብሎ አልተውት ይህንን ማወቅ ያስፈልጋል ከብሔራዊ ጥቅማቸው የሚቃረን ከሆነ ያስሩሻል ይገድሉሻል የፈለጉትን ነው የሚያደርጉሽ እዛ ሀገር እነሱ አረብ ሀገር ሄዶ የሚሰሩትን ሙስሊም ነው ብሎ አይምሯቸውም እንደዛ ባዶ እግራቸውን በፌስታል ላይ ለብሰው ሲተኙ ሳውዲ አልነበር እንዴ እንደዛ ሲንገላቱ የነበሩት ብዙዎቹ ከየት ነው የሚሄዱት አረብ ሀገር ከወሎ እኮ ነው ብዙዎቹ እንደዛ ናቸው ጥቁር ፌስታ ለብሰው ነበር የሚተኙት ሙስሊም ናቸው ብሎ አልተዋቸውም በኢትዮጵያዊነታቸው ምን ሲያደርጓቸው እንደነበረ እናቃለን ባዶ እግራቸው ነው ከፕሌን ይወርዱ የነበሩት የሰቀቀኑን መብዛት የምታቂው ከፕሌን ሲወርዱ ተንበርክቆ መሬት ነበር የሚሰሙት ለእነዚህ ሰዎች ያልበጁ አረብ ሀገሮች አሁን እንደነሱ እዛ ጦርነቶች ተሳትፈዋል ብለን ልንደክፋቸው አንችልም አቋም ስንይዝ ሁሉ ጊዜ አቋም ስንይዝ ትርፍና ኪሳራችንን አስልተን መሆን አለበት ለመንግስት እንዳል ነው ከዛ ውጭ ግን የዜግነት ፖለቲካ ሊሽ የሚያስፈልገው ለዚህ ለዚህ ፖለቲካው የዜግነት ሲሆን ጎንደርና ወለጋ አንድ ነው የሚሆን ምክንያቱም ዚ ጎንደርም የሚሞተው ሙስሊም ነው ወለጋ የሚሞተው ሙስሊም ጎንደር የሚቃጠለው መስኪር ነው ወለጋ የሚቃጠለው መስኪር ነው ስለዚህ ለሁለቱም ድምፅ ትሆኛለሽ ከዛም ታልፊና ክርስቲያን ወገኔ የተነካብኝ የሚል ድምጽ ታሰብች ሴሚስቱር ለክርስቲያኑ ስልጤ የሚጠቁትም ክርስቲያን ናቸው ጎንደርም የሚጠቁት ደግሞ ሙስሊም ናቸው ብለሽ አትለይም ለሁለቱም ድምፅ ትወኛለች መቼ ፖለቲካሽን ዜግነት ነው ስትመሰርች ፖለቲካሽን ብሄር ላይ ፖለቲካሽን ቋንቋ ላይ ፖለቲካሽን ዘር ላይ ስትመሰርች ግን ያየኑ አይነት ትክስተት ነው የሚፈጠረው የወለጋው ሙስሊም ይርቅብኛል የፍልስጤሙ ሙስሊም ይቀርበኛል ስለዚህ ይሄ አደለም የሚያዋጣን መጀመሪያ ሰው ኮመን እንዳለው ሁሉም ነገር የሁላችንም እኮ ሰው መሆን ነው ሰው ከሆን በኋላ ነው ክርስቲያንም ሙስሊምም የሆን ነው ሰው ከሆን በኋላ ነው አማራም ኦሮሞም የሆን ነው ስለዚህ የሚሞተው ሰው ከሆነ ድምፅ መሆን የሚገባል ለሰው ከሆነ ለፍልስጤማውያን ሙስሊም የምንጭሆላቸውን ያክል እዚህ ሀገር ውስጥ ለሚሞቱትም እንድንጮህ ይጠበቃል ይሄ ከኛ ሶሻል ሚዲያ ላይ መራኮት አሁን ከኛ ይጠበቅ ገና ገና ልናማስል የሚገባን የራሳችን ድስት አለ ተጥዶ እያረረ ያለ መጀመሪያ እሱን እሱን ነገር ኮንሲደር እናድርግ እሱን ነገር በሚገባው መጠን ትሪት እናድርግ ለሌላው እንደረሰበት አለለ ማለት ነው መልካም እንግዲህ ያው የተወሰኑ ሀሳቦችን አንስተ ለተመልካቾቻችን አድርሰናል ተመልካቾቻችንም የራሳቸውን ምልከታ ይዘው ትክክል ይሆናል የሚሉት ሀሳብ ላይ እንዲደርሱ ነው የምንጠይቀው ጨርሰናል ለዛ አዎ ጨርሰናል መልካም የተወደዳችሁ የሀመር ሚዲያ ቤተሰቦቻችን እንግዲህ ለዛሬ ሰሞኑን በእስራኤልና ና ፍልስጤም ጉዳይ ላይ ሀገራችን ላይ የተደረጉ ባሉት ነገሮች ላይ የተወሰነ ነጥቦችን አንስተን ወደ እናንተ አድርሰናል ከእኛ ጋር ስለነበራችሁ ስለተከታተላችሁን እጅግ አድገ እናመሰግናለን በሌላ መሰናዱ ደግሞ በሌላ ረሰ ጉዳይ እንጠብቃችኋለን ሰላማችሁ በያላችሁበት ይብዛል